እናመሰግናለን ውይ በጣም ይመቻል ከሷል ጋር የተነሽ ተነሽ ተነሽ ያንቺ መተኛ ነው ድንገት ካላስተዋልሹ እዚህ ጋር አንድ አልጋ ብቻ ነው ያለው ስለዚህ ሁላችንም እዚህ ነው መንተኛው ማለት ነው የብቻሽ አይደለም ታውቂያለሽ ወደፊት የመጀመሪያ ፊልሜን እንደሰራሁኝ በጣም ከባድ ጊዜ እንዳሳለፍኩ አልጋይን የሚጋሩኝ ሰዎች ሁሉ እንደነበሩ እናገራለሁ ሰሊን እባክሽ እንደዛ እንዳትይ ሰዎች በሌላ መንገድ ሊረዱሽ ይችላሉ አይደለም የመጀመሪያ ቃለም ጠየቄ እንዴት ነው የሚሆነው ቆይ እስቲ ላስብበት ውድ ጓደኞቼ እና ክብሯን ወዳጆቼ የመጀመሪያ ፊልሜ ላይ በጣም ደነዝ ነበርኩ እባክሽ አንቺ ተይቀለሽብኝ ነው አላውቅልሽም የፈለግሽውን በይ ኦ አስተናጋጁ መጣ መሰለኝ በቸኮሌት የተነከሩ በጣም ጣፋጭ ፍሬዎችን አምጣልኝ ብየው ነበር ክፍላችን አንደኛ ወለል ላይ ነው እንኳን ደህና መጣ የኔ ፍቅር ዋው ክፍላችሁ በጣም ነው የሚያምረው አሊ ቅድም ታሽ ተገናኝተን ሰላም ደና ሁን ተባብለን አልነበር እንዴ አረ ናዝሊ ተይ እንጂ ባክሽን እና ምን እናድርግ እንዋይ ያው በቃ ወደ ዋና ጋር መሄድ እንችላለን እኔን ይለፈኝ አርፌ መጻፌን አነባለሁ አንዳንድ ሰው ግን ስልኩ እስካሁን እየጠራ ነው ያለው ሄሎ ሰላም አቶ ብራክ አው መተናል አርፈናል አው አሁን መሆን አለበት አይ አይ ተቃወምኩ አይደለም እሺ መጣው ወጣቶቹ ጥንዶች የመለያየ ጊዜያቸው ደረሰ ምክንያቱም ሴትየዋ ለስራ መምጣቷ ደውሎ ስላስታወሷት ነው ዳይሬክተሩን የማግኘት ፈልጓል ስለዚህ መሄድ አለብኝ እሺ እንግዲህ እሺ ለምን አብራኛት መጣም ምን አልባት ለመተዋወቅ ብቻ ነው የሚሆነው የፈለገው እሺ እንሂድ በሉ ቻው ሴቶች ባይ ባይ ጥንዶቹ ሄዱ ሰዎች ይሄ ፕሮጀክት ለእኔ በጣም አስፈላጊ ነው እሺ እዩልኝ ልዕልቴ መጣች እንኳን ደህና መጣች ሰሊንዬ ሰላም አቶ ብራክ ሂጂ ከዶሩ ካጠገብ ተቀመጪ እባክሽ ነው ሰላም ታደስ እሱ ማን ነው ውዴ አሊ ፍቅረኛዬ ነው ኦ እሺ በይ እንግዲህ ከጓደኞቼ ጋር ላስተዋውቅሽ መቼም ዶሩክን ታውቂዋለሽ ረዳት ዳይሬክተር አቶ ቡራክ ስለተዋወቅሽ ደስ ብሎኛል እኔም ይሄ ባልደረባችንም አቶ ሜርች ይባላል ሰላም ሰላም አልዬ ይሄ ነገር ትንሽ ጊዜ ሊፈጅ ይችላል እዚህ እንዳይደብር እሺ እሺ በቃ እኛ ምሳ ሰዓት ላይ ተገናኝተን እናወራለን እሺ እሺ መልካም ስራ እንገናኛለን ሜሪች ልጅቷ እንዴት ናት ቆንጆ ናት አይደል የሃንዲን ገጸ ባህሪ ለመጫወት ብቁ ናት አይደል አቋሟ ለገጸ ባህሪዋ የሚመጥን ነው ሆስፒታል ውስጥ ለሁለት ሳምንታት ቆይቻለሁ ግን ጀርመን ውስጥ ሆስፒታል መቆየት የሚያስጠላው ነገር ምን እንደሆነ ታውቃለህ የጀርመን ዶክተሮች በቁም ነገር ቀጥ ብለው ወደ እኔ ጋር መጥተው ሰውዬ ህመም ይሰማሃል እያሉ 10 ጊዜ ነው እንደዚህ እያሉ የሚጠይቁ እኔ ደግሞ ከዚህ ወጥልኝ ህመም የለብኝም እላለሁ እሺ እና ከዛስ ከዛማ ውድድር ከማቆሜ በፊት ሁለት መኪናዎችን አፈር ከድሜ አስመጥቻለሁ ግን ሲመስለኝ ነገሮች ላይ ጎበዝ ሆንኩ ከጊዜ በኋላ ነው ብል ይሻላል አዎ አዎ ግን ደግሞ እኔም ብዙ ጎበዝ አልሆንኩም ለማንኛውም አሁን መሄድ አለብኝ ወይዘሮ ራና አልገባኝም እዚህ ምን ትሰራለህ ታማሚውን ለመጠየቅ ነው የመጣሁት ጨርሶ ይማር አመሰግናለሁ መሄድ ትችላለህ እንገናኛለን ስልኬ Thank you.
سلكي يتقبى بشك. تزجاج ወደ ቤት ልንሄድ ነው። ወደ ቤት? ዶክተሮቹ ምንም አይነት ተቃውሞ የለንም ብለዋል። ደሞ ማታስብ የሜሊሳ ጤንነት በጣም እየተሻሻለ ነው። ግን ከነገ በፊት ልትነቃ እንደማትችል ነግረውኛል። እማዬ ናዝሊ እዛ ቤት ስላለች ወደዛ ቤት ተመልሼ መምጣት አልችልም። እሺ? ልጆቹ እኮ ቤት አይደሉም ሳባሽዬ። ወደ ሳፓንጃ ሄደዋል። ሳፓንጃ አልሽ? በጣም ጎበዝ ሳባሽ። እንዳሮጌ ሴቶች ብቻዬን የተገለለች ሴት እንደሆነ አበከኝ። ሁሉን ነገር ትቼ ከማበራዩ የትራሴን አስወጣውኝ። እስቲ ሁኔታዬን ነው ባንድጄ ቡና ባንድጄ መጻፊን ይጃለሁ። እዚህ ቁጭ ብዬ መጻፊን ባንብ ጥሩ ነው። በነገራችን ላይ ይገርማል እንዴም በጣም ደስ ይላልካ። የተራራዎቹ የጽድ ሽታ ውይ! ከዛው ከውካታማ ከተማ መራቅ ራሱ በጣም ይሻላል። ሁሉንም ነገር እንርሳው። የቱ ጋር ነበር? አዎ እዚህ ጋር። ምንድን ነው የሰማሁት? እንደዚህ አይነት መጽሐፍ ሳነብ በጣም እንደነግጠው መሰለኝ። ብዙ ሰዎች አሉ ምክንያቱም ምንም የሚያስጨንቅ ነገር ላይኖር ይችላል ግን አጥንቴ ውስጥ ነው የሚገባ። አይ እነዚህ ድምጾች ከተፈጥሮ ውጪ ናቸው። አንተ እዚህ ምን እየሰራህ ነው? አየር እየተቀበልኩ። አየር እየተቀበልኩ ነው ማለት አይደክምህም እንዴ? ከኢስታንቡል ስፓንጃ ድረስ መጣ ደግሞ ይበልጥ የሚገርመው ነገር አንድ አይነት ሆቴል ውስጥ ነው ያረፍነው። ምን አይነት አጋጣሚ ቢሆን ነው እኔን እዚህ ያገኘኝ? የእውነት አድንቄሃለሁ። እስቲ ልትተወኝ ትችላለህ? እኔን መከተልህን አቁም። በቃ ውሸቴ ሊሰራ አልቻለም። አዎ እየተከተልኩሽ ነው። እሺ እባክህ ልትተወኝ ትችላለህ? እባክህ ተወኝ ጊ ትንሽ ፋታ ስጠኝ። ለራሴ የማነበው ሁሉ ነገር አልገባ ብሎኛል። ናዝሊ እባክሽን አንዴ አዳምጪኝ። ዮጊት ቆይ ምንም አትረዳኝ ማለት ነው? ምን እንድሰማ ነው ትፈልገው? እኔ ላናግርህ አልፈልግም። ልታምኝ ስላልቻልሽ ነው። ይኸውልህ ከዚህ በፊት ነግሬሃለሁ፣ አሁንም በድጋሚ ነግሬሃለሁ። እኔ ምንም ነገር ቢመጣ ካንተ ጋር ጓደኛ መሆን አልፈልግም። እኔም እኮ ያንቺ ጓደኛ መሆን አልፈልግም። ፍቅረኛሽ መሆን ነው የምፈልገው። ፍቅረኛ የመሆን ነው የምትፈልገው? ደግሞ ፈገግ ይላል እንዴ? ወደዚህ የመጣሁት እኮ ከወንዶች ዙሪያ ለመራቅ ነው። ብቻዬን በሰላም ለመሆን ብዬ ነው። ግን አንተ ምንም ሳይመስልህ ፊት ለፊቴ የመጣ ድንቅር አልክ። ምኑ ደፋር ነህ በፈጣሪ። እንደዚህ አይነት ጉዞ የፍቅር ግንኙነት ለመመስረት ጥሩ አጋጣሚ ነው። እመኚኝ። አረ በለው፣ ሰውየው ካሰብኩት በላይ ማስትሽ ነው። እንደምታውቂው እኔ ብዙ ጊዜ የለኝም። አንተ ተው እንጂ እንዲህ በህመምማ አትጠቀም፣ ምንም ደስ አይልም። ግን በእንደዚህ አይነት ሁኔታ ላይ ይሰራላ። አንተ ያመሃል እንዴ? ደግሞ ይሰራል ይላል እንዴ? ለማንኛውም ልሄድ ነው። ቆይ ቆይ፣ ለምንድን ነው የምሄደው? አንተ ሂድ እንጂ ሂድ። መጽሐፉን በትኩረት ለማንበብ የግድ ጭር ያለ ቦታ መሆን አለብኝ። ተነስ፣ ሂድ ሂድ። ወደ ትምህርት ቤት አልሄድሽም እንዴ ጉኔሽ?
لا توسنا جزي فك أدوس الجلو بك أيام الرئيسو أين بلتوش نمي هنا ودي عندك هادي سامة جمروكو من المال ساكشو أين جي تنشت إينا جيت سماين سلالونا نوغن أتاس بيو دراسي ما ملس جلالو وي كونيش أني ملش سمي ترو سميت جيت سماين هاد اللم تيالش بزالي دمو دكاك مشال أني من ياسف كن دالة بنا جرشكن من هلا بطار قزش ليوني جلالكو أرين جايونم ألقبني من دزينة تصاب كيت متولشنو أباك شو نتون نجاري نفس ترش كونيش نشايدة إنجا كومي استي ترجع جايدة لهم أرجز النيمي بال نجارين لهم يمرينو أرتي باكش ماني ما بتأم قاعد شيء نبر إنجدي سلالة رجز كبت أما زنالو ده مول من دنو أنتين دزي قاعد قاشو تاين دزام ما تبي كونيش مالت إذا بيتو سباه نصات مرت نجارنا ميكونو أسيبيو أديس دمس أديس تنفش هول نجاراتنا اللي كايرو يجلاد استهيت علش متجوجا بيا وتهونو بمن عبش سايو يولا تشين منفسنا ميادسوب دمو ما شيء مني مورد ندار شال كتاو كيلش بس أمس فلقيني برا نجارنا أنتش جن كون دم مالك لجيه مولد دلنا عين تشال أنا وانش بو ثابون منم سلام من تادر قونم بر የውላችሁ ሰዎች ይሄ ትይንት የፊልሙ ዋና አካል ይሄን ፊልም ለመስራት የተቀበልኩት ለዚህ ትይንት ስል ነው ይሄ ፊልም የወቅቱ ተወዳጅ ምርጥ ፊልም ሆነ አለበት ዳይሬክተር አራተው እንጂ ገና ስራውን ሳንጀምሮ ላይ አች ትልቅ ጭንቀት አልከበደ እሺ በቃ ስለዚህ የምሳረፍት እናድርክ ሜሪች ሬስቶራንቱን ታውቀዋለ አይደል እንይ ዶዳጂ እሺ ተነሷ ሰዎች አይ ጌታይ እኔ እዚህ ቆያለሁ መልካም ምግብ ይሁንላችሁ መልካም ምግብ ይሁን ጌታይ እሺ እንግዲያውስ እኛ እንይ سمي ما بزو مال تجرى انك شمطر نو اسو فيلمو مرط مون علبت يالا انت زنا بلاشال لمن لتنانك ودي اندزا اندميون ارغطانيا ني يي نغر لنيام طرو يونال مرقاسو يبرلين فيلم فيستيفال لاي نو من يا برلين فيلم فيستيفال لاي نو ميهونو على وقتش نبر اندي اي منم على وقتكم اهون بتام تچنكوين ደሞ ይሄ ብቻ አይደለም ይሄ ፊልም ተወዳጅነትን ካገኘ ሁሉም አይኖችኛ ላይ ነው የሚሆኑት ከዛ በኋላ ብዙ ፌስቲቫሎች ላይም የመሳተፍ ፍድል ይኖረናል አሁን ምን አይነት ነገር ውስጥ እንዳለሁኝ አስተውያለሁ ሌላ ማን ተጨማሪ ነገር አለ ያ ፊልም ሽልማት ካገኘ የውጭ ሀገር ፊልሞች ላይ ልናይ ሹሉን እንችላለን ባካ አታካብድዱ አረ ያከብርኩኝ አይደለም ነገሮች እንደዚህ ነው የሚሄዱት ቆይ ጥሩ ባልሰራስ ቆይ የምርቀቱ ግዜ ምን ልለብስ ነው ምን ብዬ ልናገር ነው እንዴት ልሆን ነው አሁንስ በጣም ፈራሁ يولش كذي بفيت برلين فيلم فيستيفال لاي نبركوين مالتي كذي بفيت لمدين ديت نبره مسايب لا نغرش الله كلب هنا يمي غير ما نغرني نغركاي هلا سلام مني كونيش مرتولوني اوك الله وسينالو نغت وقت متالو امسكنالو ይቅርታ የተሰበሰቡ ሰዎች የተሄዱ ሁሉም ለምሳ ወጥቷል ጌታዬ እኔ ምን ለግን ስታስበው ይሄን ነገር መወጣው ይመስላል ምን እንዳለሽ ታውቂያለሽ አንቺ ማለት ተፈጥሮ ያደለሽ ቆንጆ ምስኪን ልጅ ነሽ ካሜራ ፊት ከመቅረብሽ በፊት እነዚህ ነገሮች ከተጠበቅሻቸው ምርጥ ሊሆን ይችላል ደሞ ዳይሬክተሩ በዚህ ምክንያት ነው የመረጠሽ መስለኛል የምር ከልብህ ነው እንደዚህ የምታስበው መልካም ምግብ የኔ ፍቅር እንኳን ደህና መጣ ምን እንደሆነ ታውቃለህ የፊልም ምርቃታችን ምናልባት በርሊን ውስጥ ሊሆን ይችላል ደስ ይላል مساسات ላይ ምን ገናኝ መስሉኝ ነበርኩ سليم وي تنش وريجي رصوت ده سيلال
እንደዛ ለማለት አይደለም ማለት ይልክ ስልኬን ሲል ደውልልስል በመሃል ዶሩክ ስለ በርኒ ማውራት ጀመረ ከዛ በጣም ደሳለኝና ረሳውት በጣም ይቅርታ እና ጥፋተኛው ነኝ እንዴ በጣም አመሰግናለሁ ሰሊን እርግጠኛ ነኝ አሁን ይጣላኛል አረ በጭራሽ አዲ እንደዛ አይነት ሰው አይደለም አሊና ተቀመጥ አብረን በላለን በቂ ረፍት ላይ ኖርሽ ይችላል ብዬ ኬክ ገዝቼልሽ ነበር ወይ አሊ ስለኔ አስበህ ነው ደስ የሚል ነገር ነው አይደል አሊ ባክን ተው እንደዛ አትሁን ተቀመጥ አሊ ስማኝ ይቅርታ ልጠይቅ እፈልጋለሁ አሁን ብቻችሁ እንድትሆኑ ከፈለክ እኔ መሄድ እችላለሁ ችግር የለውም አዎ ይሻላል እየቀለድኩ ነው እየቀለድኩ ነው ተታዘዙኝ ክርስቲና አርቱር የሜዲትራኒያ መርከብ ላይ ግድያ ታውኝ እኔን አታናግረኝ ቆይናስ ሊያስፈሪ ታሪክ ማንበብ ትጃለሽ ይኸውልህ ይሄ አስፈሪ ታሪክ አይደለም የወንጀል ምርመራ ታሪክ ነው እስቲ አንዳንዴ መጻፎችን አንብብ ቢያንስ በእነሱ መሃል ያለውን ልዩነት ታውቅ ይሆናል ምን አልባት አንብቤው ሊሆን ይችላል አለም አንብበኝ በምን አወቅሽ እንዴት ታነባለህ ስለ ክርስቲና አርቱር ምንም አይነት እውቀት የለህም በስተመጨረሻ ካፒቴኑ ነፍሰ ገዳይ መሆኑን አውቃ ምንድን ነው ያልከው ገዳዩ ካፒቴኑ ነው አልኩሽ አስሊ እጭ ሲያስጠላ ለምን ነገርከኝ የመጨረሻውን ነግረህ ጉጉቴን አጠፋኸው በጣም ነው የምታናድደው እንግዲህ ሰውየው ለመፍረድሽ ቅጣትሽ ነው ግን አንተ ምን አይነት ሰው ነህ ምንም ቢሉ የሚገባ አይነት ሰው አይደለህም በቃ አንተ ማናገር አልፈልግም አልኩ ሂድ ስለ ሁሉም ነገር ይህን ያህል ለምንድን ነው የምትጨነቀው ምክንያቱም ሁለታችንም አንድ አይነት አመለካከት አለን አየሽ ሁለታችንም ማንበብ እንወዳለን ካንተ ጋር ምንም የሚያመሳስለኝ አመለካከት መሆን ፍላጎት የለኝም በአሁን ሰዓት በማንበብ የማገኘውን ደስታ በሙሉ አበላሽተህብኝ ለምን መጨረሻውን አስቀድመሽ የምታውቂው መጽሐፍ ማንበብ አትወጂ ማለት ነው እስከ መጨረሻ የሚሄደውን አካሄድ አትወጂ ማለት ነው እውነት እንደዚህ አይነት ጉዞ አትወጂ እንዴት ልወድ እችላለሁ ያን ማን ሊወድ ይችላል ለምሳሌ እኔ እወዳለሁ እና መጨረሻ የተረጋገጠ ነው አብረን መሆን አንችልም ግን ተመልከች እዚህ መጥቼ አንቺን እያወራሁሽ ነው እንደዚህ አይነት ንግግር እንድታረጊ እየፈቀድኩልሽ እንድትወቅሽኝ ላደርግሽ እችላለሁ ምንም እንድታደርጊ እፈቅድልሻለሁ ምንም እንዳደርግ አልፈቀድክልኝ አትችልምም ደግሞ አንድ ነገር ልንገር የፈለግከውን ነገር ብታደርግ የመጽሐፉን የመጨረሻ ታሪክ በጭራሽ መቀየር አትችልም አለ ይሄንን ታምራለህ ይሄ ፊልም ሽልማት ካገኘ ዓለምን ሙሉ ልንዞር እንችላለን ማለትም ዶሩክ እንዳለው ይሄ ፊልም ባይኖርም ዓለምን በሙሉ ለመዞር ተነጋግረን ነበርኩ ሰሊን አዎ በጣም ለእናቴ ግን ምንድነው ምላት በቃ ከአልጋ ዓለምን ልንዞር ወስነናል ነው ምላት አሊ ስራ ግን ምንድነው ለጊዜው እኔ ተማሪ ነኝ ስለዚህ በጣም አሪፍ ነገር ነው ስራ ስለሌለው ለፊልም ርቀት አብሮሽ ይመጣ ይችላል አልሰማኝም ተማሪ ነኝ እኮ ነው ያልኩት ከፈለኩ ደግሞ ስራዬም የተዘጋጀ ነው አሊ ይኸውልህ በሌላ መንገድ ከተረዳሁ በጣም ይቅርታ አድርግልኝ ማለት ለማለት የፈለኩት የትም ፍቃድ ሳትጠይቅ ማንኛውም የፊልም ርቀት ላይ አብራት መሄድ ትችላለህ ብዬ ነው እባክህ ዶሩክ ለአሊ ስለምሳው ስላላሳወቅኩ ትንሽ ተናዶ ነው ባህር አልተናደድኩም ለማንኛውም በልቼ ስለጨረስኩኝ በቃ ብሄድ ይቻላል ስብሰባ አዳራሽ ውስጥ ሆናለሁ እኔም ትንሽ ቆይቼ እመጣለሁ አይ በደም ዘና በራስሽ ተስጨንቂ ደሞ ሌሎቹ እስካሁን ድረስ ላይምጡ ይችላሉ አሊ እንገናኛለን እሺ ቻው
አረ ለይሄ ምን ይባላል? ይሄ ሁሉ ቀናት ነው አይደል? ይሄ የቀናት ጉዳይ አይደለም ሳሊን። ይሄ ሰው ማንነቱንና ቦታውን ማወቅ አለበት። ስራ አጣለኝ እኮ እንዴት ቢንቀይ ነው ቆይ እንደዛ ብሎ የሚጠራኝ? እና ለካ አይደለም ተሳስቷል አለኝ። አሁን እየተማርከ አይደለም ደሞም ስራ የለህም። የፈለገ ነገር ቢሆን 20 አመት እንደሚያውቀኝ አይነት ሰው አድርጎ እንዴት ነው እንደዚህ የሚናገረኝ ሳሊን? በተለይ ደሞ ፍቅረኛ ፊት ለፊት። እኔስ እንደዚህ አይነት ነገር ምፈቅድ ይመስልሃል? ስለዚህ እንደዚህ ማድረግ የለብህም። ምን ማለት ነው ደሞ? ምን ነው አታስተውስም እንዴ? ኤሊፋንት ፊት ለፊት እንደዛ ስትስቅብኝ ስትሳለቅብኝ አንተ ግን ዝም ብለህ አብረህ ስትስቅ ነበር። ይሄን እንዴት በፍጥነት ልትረሳው ቻልክ? ያና ይሄ አንድ አይነት ነገር አይደለም። በዛ ወቅት በደንብ አንግባባም ነበር። ደግሞስ ምንድነው እያወዳደርሽ ነው? ምንም እያደረኩ አይደለም። በቃ አቁም። እሺ ይቅርታ አድርጊልኝ። ከኢስታንቡል እዚህ ድረስ የመጣ ነው ልንጣላ ነው እንዴ ሳሊን? ለማንኛውም ወደ ስብሰባው መመለስ ጥሩ ነው። ብዙ ሰዓት ስለሚወስድ ከወዲሁ ወቅ። እሺ ምንም ችግር የለውም። እኔም እስከዛው ድረስ ገብቼ ቆንጆ የፍቅር ጊዜ እንድናሳልፍ በደንብ ዝግጅቴን አድርጋለሁ። የናፈቀኝ እሱ ነበር አሊ። ገና ካሁኑ ጓጓሁ። እንገናኛለን። ነገሩን ከጭንቅላቴ ላወጣው አልችልም። አትችልም? ምክንያቱም ከኔ ጋር መሆን ስለምትፈልግ ነው። ባሽከ ገዝላል ኢንሳን ላረዶኩንሳ በጣም ብቸኛ ነኝ። ይሄን የግድ መናገር አለብህ አይደል? አንቺ በጣም ታስፈልግኛለሽ። ደግሞ ከምንም ነገር በላይ የከበደ ነገር ያንቺ አለመኖር ነው። አትዘን። ሲኒ ገራላርደልስ አብሬሽ መሆን አለብኝ። አብሬሽ መሆን አለብኝ። መጣ ካልማዝ ያማር ኪምሴ ቦዝማስ ሃለ ሮዛም። እሺ ከዚህ ውጪ ሌላ ምን ያስፈልጋል? በቃ አታከብዶ። ምን ሆነ ነው ሶዬ? አታፈቅረም? ታፈቅራለች። አዎ በእርግጠኝነት ታፈቅራለች። እሺ በቃ በለት ታካብድ። ምን አይነት ውብ ሴት ነሽ?
ከጎንሽ ሲሆን በጣም ፈራለሁ። ስትታይ ግን ደናት መስላል። የምርሽ ነው ሰሊን? ምሽቱን አንድ ላይ ሆነን እናሳልፋለን። እንዴት ነው የምታምሪው? ግን የሆነ ነገር ለነግረህ ነበር። ዛሬ ማታ ፊልም ሰሪዎቹ በሙሉ ጭፈራ ቤት ይሄዳሉ። እኛንም ጋብዘውናል። ማለቴ ለአንድ ሰዓት ያህል እንመጣለን ብያቸው ነበር። እንሂድ። እኛም አብረን ወደ መጠጥ ቤቱ እንሂድ። እድሜ ያልደረሰም እኮ ችግር የለውም። ጭማቂ መጠጣት ትችያለሽ። እንሂድ። ብቻችንን አንሆንም። ፍቅር፣ እሱማ ብቻችንን ነው የምንሆነው። ለአንድ ሰዓት ብቻ ነው። ደግሞ ዳይሬክተሩን እንመጣለን ብዬ ቃል ገብቼለታለሁ። የምር ምንም ልረዳህ አልቻልኩም። አንዳንዴ አስተያየት ወይም የምትሆነው አቋም በእንደዚህ አይነት ሁኔታ ውስጥ የሌለ ነው የምትመስለው። ምንም እንደማትጨነቅ ያሳየህ ነው። ቆይ ምንም ህሊናህን አይነካ? አይ እንደዛ አይደለም። ሊሆን የማይችል ነገር ነው። እኔም እኮ የሰው ልጅ ነኝ። የኔ ውድ፣ እኔም እኮ እጎዳለሁ። ምናልባት ላላሳየው እችላለሁ። ሰው ፊት ስታይ ችል ያልኩት እመስላለሁ። ግን እመኚኝ፣ በሆነው ነገር ሁሉ በጣም ተከፍቻለሁ ጉኔሽ። ያንን ክፍል ላንቺ በማሳየት ስህተት ሰርቼ ሊሆን ይችላል። አሁንም ስህተት ሰርቻለሁ። ቢሆንም ግን ይቅር በይኝ እባክሽ፣ እንደዚህ አትሁኝ። አንድ ነገር ልጠይቅሽ። እንትን ጉኔሽ፣ ስለ ጽንሱ ጉዳይ በቃ ወስነሻል? በሌላ መንገድ እንዳትረጅኝ። አንቺ ላይ ጫና እያደረግኩ አይደለም፣ እንደዛም ለማድረግ አስቤ አይደለም። ውሳኔሽ ምን እንደሆነ ለማወቅ ስለፈለግኩ ብቻ ነው። አይ ሀሉክ፣ ምንም አይነት ውሳኔ አልወሰንኩም። እሺ እሺ፣ በቃ ምንም አትቸኩይ። ተረጋጊ፣ ተረጋግተሽ አስቢው። በቂ የሆነ ጊዜ አለን። ሌቫንት፣ ይህንን የምትፈልገው? የጣልከው መስሎ ነበር አይደል? አይዞህ፣ አልጣልከውም። ግን እኔ ከኪስ በድብቅ ወስጄው ነው። ይሄ እኔ ጋ ነው ያለው። ደግሞ ለምንድን ነው ሌቫንት? ቆይ የዛፈርን ስልክ ለምንድን ነው ያስከው? በጣም ረጅም ታሪክ ነው። በቂ ጊዜ አለኝ። ከአሊ ጋር ምን ያገናኘዋል? ዛፈርን እየተከተለው ነበር። ያ ሰውዬ የለም ጠፍቷል። ይኸውልሽ፣ እኔም ጉዳዩን እያጠራው እያለሁ እና በእሱ ፈንታ ስልኩን አገኘሁት እያልከኝ ነው? ምን አይነት ነገር ውስጥ ነው ራስን ያስገባው? ቆይ ደግሞ ይህ ሁሉ ነገር ከአሊ ጋር ምን ያገናኘዋል? እኔ ምንም ነገር አላደረግኩ፣ ምንም አላረግኩ። መመኘኝ ሌቫንት፣ ምንድን ነው እየተፈጠረ ያለው? እውነቱን ንገረኝ። እሺ እሺ፣ በቃ ሁሉንም ነገር እነግርሻለሁ። Do you know I have a girl? A glamour girl. Do you know I have a girl? ሰላም፣ እባክህ ሁለቴ ፍራፍሬ ጭማቂ ማግኘት እንችላለን? ስሚ እህቴ። ቆይ እህቴ፣ እዚህ ምን እየሰራን ነው? ወደ ቲቪ አዳራሹ መሄድ እንችል ነበር። ቤቢ፣ እህትሽን ብቻዋን አትተያት። ደግሞ አንድ ብርጭቆ ከጠጣን በኋላ ተነስተን መሄድ እንችላለን። ታላቅ እህትሽን ኡፍ አትበያት። ወንድም ዩጊት፣ እንዴት ነሽ? ቆንጆ። ደህና ባይገርም በምን ሰዓት እንደምትመጣ ሳስብ ነበር።
يا مري جرمال كيف متهنا؟ لنازلي نيمة طاوت من يالكن أنت؟ لنازلي نيمة طاوت مالكن مالتنا أهتي من يتكهيدنا؟ من يتكهيدنا مالت من مالتنا بيري؟ من منقر التفترة؟ باكشي يجلاجل زنبلو يزبارك أنا بيري من مسالش؟ كان ناس دي قاطوات من الجناين تباب لنا مدى تبيت وسط من الجناين سلا تباب لنا لزانو زي مطاوت باك ودزا ما يربان قرات تباب ايه وين دم يوجيت متوان قادنيا كنت شال مالتنا سلا زيني ودت لي في جمايا وليتنا اه يتما تيجي ارا هيجي عندي جنا متطشن على الططاش امكو ازو متطاس تشلالو سلا ني اتصبي زنا بلو የውሸት ያሉነ መጠጥ መጠጥ አትፈልጋለሽ? አሁን ደሞ ለታሰክረኝ እየሞከርከ ነው እንዴ? አትፍሪሽ? አትፍሪኝልኩ? አትፍሪሰት? እሺ። አንድ ጫውታ እንጫው? መርማሪ ነገር ትወጃለሽ? አዎ። አንድ ጥያቄ አለ። ካወቅሽውን ይጠጣል። ካላወቅሽው አንቺ ትጠጫለሽ? ስማሚያለሽ? እኔ ካሸነፍኩ ደሞ ትሄድልኛለሽ? قال قبال ايش يطرو اسمع سلازي طياقيون ككريستينا ارتر نجمر كاونو لنغر يا ما شنف الدليل مالا لطيقش نو يا كريستينا ارتر تاواقي لبولد جصه باري مان اوقوالو هنري كوارو تككلنيا اسمو مالتي اونتهنيا اسمو جيني كارتر نو اطاطمو ناسلي اه يلك ايدلم ማለት እስከ ጥያቄው ማብቂያ መስማማት አለብሽ ማለት ነው። አው ለካል ነበርኩ። ለአንድ ሰዓት ብቻ ታይቼ መውጣት ነው የምፈልገው። ምን ነው ችግር አለው? ይበዛል? ቆም ነገር እሱ አይደለም። ዋናው ነገር ለኔ ቃል ገብተሽ ቃልሽን መጠበቅ አለመቻልሽ ነው ሰሊን። አሁን አሁን በጣም ቀናተኛ ሰው ይሆንክ ነው አሊ ይሄን ነገር መታደርገው በቀናት ምክንያት ብቻ ነው አንድ ያልገባሽ ነገር አለ እዚህ የፊልም ስራ ውስጥ አዲስ ገቢ ነሽ ግን የሁሉም ሰው አይን አንቺ ላይ እንዲያርፍ ነው የፈለግሽው በቃ እሱ ነው አላማሽ እንዴት ነው እንደዚህ የምታናግረኝ ይሄ ሐሳብ የመጣው ከየት ነው ምክንያቱም ይሄን ነገር ከዚህ በፊትም ስታረጊው ነበር አሰሊን እንደዛ አይነት ሰው ናት ብለህ ነው የምታስበው ሰዎች እንዲወዱት የምታደርግ ጅል ሴት አድርገህ ነው የምታስበኝ በቻችንን ነው የምንሆነው ብለሽ ነበር ሰሊን ከዚህ በኋላ ካንተ ጋር መቆየት አልችልም እንደዚህ አይነት አስተያየት ከሚሰጠኝ ሰው ጋር አብሬ መቆየት አልችልም የፍቅር ምሽት ብለ ያዘጋጀውን አባ ይዘ ከዚህ ሄድልኝ ሄድልኝ በቃ ተለስ ሄድልኝ በቃ ተለስ ሄድልኝ ተለስ ሄድልኝ ተለስ Neşi. Sabah soluyorken kararır içimde her geçen gün aşk bir taşın sabrıyla susuyor zaman hasretin duvar ne ışık ne de bir yol Salınır uçsuz bucaksız korkularım Geçelim gel hadi son kez Yakıyor yakacaksa daha yaksın bu firar
تاتركش ميكابش بلاشا Sen bana ederimden ağrılı kederimden fazlasını hiç vermedin Hüzün baz bahçelerde basıver üstüme ay ışığında hiç sevişmedim Kabına sığmadığından Seni hala seviyorsam Aklımın kılıcı kalbe değmediğinden Antecil, mecuh bir çağrımı tavuk ol. Ne de bir yol Gündem onu teyribin yelfellikim Ama hakikaten teyribin Geçelim gel Hadi son kez yakıyor yakacaksa Ali bakın da matir tasfa eder galloy. Ne teyri bin yer fendigimi bakın Ali indi Sen bana ederimden ağrılı kederimden fazlasını hiç Bakın Ali teyri bini bakın. Üzül bas bahçelerde düşüver üstüme ay ışığın İyi kırta, betam tırlık sıtat sarıçalım. Sen bana ederimden, ağrılı kederimden fazlasını hiç vermedin. Hüzün baz bahçelerde, basıver üstüme. Şimdi zamanı tıfırlık geyrelim, lakin don kavuk alo. Önemli de zamanı tıfırlık geyrelim. ያን ሁሉ ነገር ያደረከው አንተ ሳይሆን እኔ ስለምትወደኝ እንደሆነ አውቃለሁ ግን በጣም አዝነሽ ግን ያዘንኩት ስላሸነፍክ አይደለም አውቃለሁ ገብቶኛል ለዛም ነው ደዚህ መጣሁ እናሴ መጣሁ እኔ ለማማለል አይደለም በርግጥ ለዛ ነው በጣም አዝነሻል ግን ሁኔታሽ ምንም ያዘንሽ ሰው አትመስይ ይሄን ለነገርሽ ነው ከኢስታንቡል እዚህ ድረስ የመጣሁት ናስሊ አንድ ነገር ልንገር አንተ እጅግ በጣም መልካም ሰው ነህ ግን ሳፋሽ የሚባል ሰው አለ ሳፋሽ ሳፋሽ አለ ክችን ዳቾክ ክችን ስተን ሱዛን ቆያውን ኬት መጣሽ አሁን በዚህ ዘፈን ማልቀስ ነው በዚህ ዘፈን ትዝታለሽ አለኝ ትዝታለኝ አዎ አለኝ ለመጀመሪያ ጊዜ ከእሱ ጋር የደነስኩት በዚህ ዘፈን አይ ያልነሳ አሁን መደነስ አልፈልግም ነ ያልኩሽ ከንድመ አዳ ግበንሲዝ ነካዳራዝዮላውምሽም Ne karar at yolun başındaymışım meğer Elimde yalandan kocaman rengarenk geçici oyuncak zaferler Ne karar az yol almışım ne karar at yolun başındaymışım meğer Elimde yalandan
kocaman rengarenk geçici oyuncak zaferler. Küçüğüm daha çok, küçüğüm bu yüzden bütün korkularım. Gururum bu yüzden, bu yüzden çocuk gibi korunmasızım. Küçüğüm daha çok, küçüğüm. ያሊ ቆይ ምንድነው ያደረከው? ነይ ያምራል። በቃ ይሄን ርዕስ ዘግተነው ጊዜያችንን በእናጣጥ መልካም ይመስለኛል። አንድ ነገር ልነግርሽ ፈልጋለሁ። ይሄንን የምልበት ምክንያት ጭንቅላቴ ውስጥ ቀናት ነው የሚል ቃል ነገር ትቶ እንዳልፍ ብዬ ነው። እንዴት ብዬ ልንገርሽ? እድሜ ልኬን የሚወደኝ ሰው እንዲኖር ፈልግ ነበር። ሰሊን ወላጆች እንኳን ሲወዱኝ በጭራሽ አላስታውስም። በራሳቸው ውስብስብ ግንኙነት ብቻ ነበር የተወጠሩት። ግን ከዛ አንቺ መጣሽ፣ ማረክሽኝ። አይኖቼ ባንቺ ነጸብራቅ ተማረኩ። ደግሞ እኔ ብቻ አይደለም፣ አንቺን ያየሽ ሁሉ በብርሃንሽ አይኖቹ ይማረክ ነበር። ከዛ ሁሉ ሰው እኔ መረጥሽኝና ወደድሽኝ። ለዛም ደስተኛ ነበርኩ። እውነት ለመናገር የሆነ ሰው አጠገብ ያለውን ብርሃን ያስተውልብኛል፣ ያይብኛል ብዬ በጣም መፍራት ጀመርኩኝ። አስቢው፣ የምር ፈርቼ ነበር። የሆነ ሰው አስተውሎት ብርሃኔን የሚነጥቀኝ መሰለኝ። አሁን ግን ካለዚህ ብርሃን ራሴን ሳየው፣ ካለሱ መንገዴን የምስት ይመስለኛል። ያለ አንቺ ህይወቴ ባዶ ነው ሰሊን። የኔ ፍቅር፣ እኔማ ብሮ አንተ ስላለህኝ ነው። ይህን መቼም እንዳትረሳ።
شباب صار